ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ በዚህ ቪዲዮ ይዤ የመጣሁት የኢትዮጵያ ባንኮች የሚያወጡ ፈተናዎች ከነ አንሰር እንዲሁም ኤክስፕላኔሽን የታከለበት በዚህ ቪዲዮ ይዤ መጥቻለሁ። ይህም ቪዲዮ እስከ መጨረሻው ተከታተሉ። ለቻናላችን አዲስ ከሆናችሁ አንዴ ቪዲዮን ፎሎ ማድረግ ላይክ ሼር አድርጉ። አመሰግናለሁ። አሁን ቀጥታ ወደ የባንኩ ጥያቄዎች እና መልሶ እንሄዳለን። አመሰግናለሁ። እስከ መጨረሻው ተከታተሉ።